በዚሁ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝቷል። መለሰ ወደ መረጃዎቹ ማለፍ ትችላለህ? አመሰግናለሁ ተሾም። የአመራሮች ሽኩቻ፣ የትራክ እጥረትና ብሔራዊ ቡድን አለመኖር እንደ ሀገር አትሌቲክሳችን ላይ የሚታዩ ክፍተቶች መሆናቸውን የኦሎምፒክ ቡድን አባላት ተናገሩ። የቡድኑ አባላት ፓሪስ ላይ የተመዘገበው ውጤት የሚመጥን እንዳልሆነም ከአሚኮ ጋር በነበራቸው ቆይታ ገልጸዋል። ቴዎድሮስ ኃይለየስ thousands of kilometers they're underway. ኢትዮጵያ የፓሪስ ኦሎምፒክ ተሳትፏን በአንድ ወርቅና በሶስት ብር ሜዳሊያ አቋጭታለች። ይህም ከውጤት አንጻር ብቻም ሳይሆን አትሌቲክሳችን እንደታወቀ አሳይቷል። ኢትዮጵያ በመድረኩ ስሟ ከፍ ብሎ ከተጠራም ከራርሟል። ፓሪስን አነሳን እንጂ ሪዮና ቶኪዮም ተመሳሳይ ውጤት ቀውስ ገጥሞናል። ይህም ያደረ ያላስተካከል ነው የቤት ስራ እንዳለ ማሳያ ነው። የተመልካችና የአትሌቲክስ ደጋፊ ሀሳብ እንዳለ ሆኖ ተሳታፊ አትሌቶችና አሰልጣኞች በተመዘገበው ውጤት ምን ተሰማቸው? ላሚኮ ስሜታቸውን አጋርቷል። ህዝባችን የሚጠብቀው ሌላ ነው። እኛ መጣን ወጥተት ሌላ ነው። ቅር የሚያሰኝ ነው። በሌላ ብናመጣም ካመጣ ነው ይልቅ የቀራው ስለሚበዛ ቅር ያሰኛል። ይሄ ደግሞ በሁላችንም መካከል እያንዳንዳችን ኃላፊነት አለብንና 10000 ሜትር ወንዶች ከፍተኛ ውጤት እናመጣለን ብለን እንደ ሀገርም እንደ ቲምም ያቀንበትና የሰራነው ስራ እዛ በተግባር ላይ ሳይውል ሲቀር የጠበቅነው ውጤት ሳይገኝ ሲቀር እጅግ በጣም እዛ አካባቢ ያለው ድባቡን ጥሩ አረጋምና ድባቡ ጥሩ አልነበረም። በኔ በኩል ያው ወርቅ በማራቶን በኩል ካሁን በፊት የራቀውን ወደ እኛ ሀገር ገብቷል። የለመድነውን ፊልዶች ላይ ደግሞ 10000 5000 ላይ ከኛ ማራቆ ትንሽ ያስደነግጣል። ይሄ ሁለቱም ነገር ስሜት ነው ያለው ማለት ነው። የፓሪስ ኦሎምፒክ የአመራሮች ሽኩቻም፣ የትራክ እጥረትና የብሔራዊ ቡድን አለመኖር እንደ ሀገር አትሌቲክሳችን ላይ የሚታዩ ክፍተቶች መሆናቸውንም የኦሎምፒክ ቡድን አባላት ያነሳሉ። ዛሬ አትሌቶች የሚሰሩት በፈለጉት አሰልጣኝ እውቀት ቢኖረው ልምድ ቢኖረው አይኖረው በጣም በየግላቸው ለምሳሌ እኛ 10000 ነው ብታይ 3 ናቸው በ3 አሰልጣኝ፣ 5000 ናቸው እንደዛው በ3 አሰልጣኝ፣ እንደዚህ የተመጣጠሰ ስልጠና ሲሰጥ ነበርና ይሄ ለዚህ አሁን ለደረስንበት ውድቀት አንዱ ማነሻዬ ነው ብዬ ነው የማስበው። አትሌቶቹ እየለፉ ነው፣ ግን እግዚአብሔር ከተጨመረበት ነው። ይሁን እንጂ ያው አመራሮቻችን ያው ፌዴሬሽንም ኦሎምፒክም ያላቸውን ችግር በስራ ስርዓት ከዚህ የበለጠ ተማምኖና ታማኝ የሆነውን ምርጫም የአትሌቶች አድሎ ያለበት በስራ ስርዓት ቁጭ ብሎ ለሀገር ነውና ለሀገር ላይ እውነታው መንገድ ላይ ቢሄዱና ውጤት እንዲመጣ ማድረግ ነው። የቀድሞ ቦታችን እንዲመልሱ ነው የሚለው አንደኛው። እዚህ እኛ ጋር ያው ትራክ በጣም አስቸጋሪ ነው። ትራክ ስፖርት አካዳሚ ብቻ ነው ያለው እስካሁን። እዛ ነው እየተዘጋጀን ያለ ነው። ትራኩ ደግሞ አልቀዋል። ያው ብዙ ሰው ስለሚሰራበት ሁሉም ሰው እዛ ስለሚሰራ ያው እያለቀ ነው ትራኩ ማለት ነው። ትራክ በጣም መሰራት አለበት ብዬ ማምነው በግሌም ያው የአትሌቶች የጓደኞች ያሳም ነው ይሄ። ስለዚህ በጣም ትራክ መሰራት አለበት ብዬ አስባለሁ። ይሄ አሰልጣኝ ሁሴን ሸቡም አሁንም አትሌቲክሳችን ላይ የተጋረጠውን ፈተና ለማስወገድ ፌዴሬሽኑም ብሔራዊ ቡድን አቋቁሞም ተጠያቂነት ያለው አሰራር ሊዘረጋ ይገባል ብሏል። የኢትዮጵያ አትሌቲክስም በቅርብ ጊዜ ውስጥ ይህንን ቡድን አቋቁሞ ወደ ስራ ከተገባ አሁንም የዛሬ 11 ወር የዓለም ሻምፒዮና ውድድር አለ። ስለዚህ ይሄ ምናልባት ይሄ ነገሮች ከተስተካከሉ ምናልባት እዛ ላይ ከዚህ የተሻለ ነገር ማየት እንችላለን ብዬ ነው የማስበው። አለበለዚያ በዚህ የምንቀጥል ከሆነ በጣም አስቸጋሪ ነው። በስልጠና ውስጥ ጣልቃ ገብነቶች በጣም ይበዛሉ እና ስለዚህ እነዚህ ጣልቃ ገብነቶችም የሚቀሩት ብሔራዊ ቡድን ሲቋቋምና ኃላፊነትን ለአሰልጣኞች ቢሰጥ ምናልባት ለወደፊት በእርግጠኝነት ውጤቶቹ ሊለወጡና ሊሻሻሉ ይችላሉ ብዬ ነው የማስበው። ከ11 ወራት በኋላ ለሚደረገው የዓለም አትሌቲክስ ሻምፒዮናም ከወዲሁ ክፍተቶች ታረሙ መሰራት እንዳለባቸውም አትሌቶች አሳስበዋል። በኢትዮጵያ አስተናጋጅነት የሚካሄደው የካፍ ሴቶች ሻምፒዮንስ ሊግ የሴካፋ ዞን የማጣሪያ ውድድር ዛሬ ይጀምራል። ኢትዮጵያ ንግድ ባንክን ጨምሮ የምስራቅና መካከለኛው አፍሪካ ሀገራት ክለቦችም በውድድሩ ይሳተፋሉ። ውድድሩ በአዲስ አበባ ስቴዲየም የሚከናወን ሲሆን 7:10 ላይ ጨዋታዎች እንደሚደረጉ ታውቋል። 8 ክለቦች በሚሳተፉበት በዚህ ውድድር ዛሬ 7:00 የኬንያ ፖሊስ ከዛንዚባር ዋሪየርስ ኩዊንስ ጋር
መክፈቻ ጨዋታው እንዲያደርጉ ቀጠሮ ተይዞ ነበር። ነገር ግን የዛንዚባሩ ክለብ ራሱን ከውድድር ማግለሉ ታውቋል። ይህን ተከትሎ የውድድሩ አዘጋጅ ኮሚቴ አዲስ የመርሃ ግብር ማሻሻያም ይፋ ያደርጋል ተብሎ ይጠበቃል። ለ16 ቀናት በሚቆየው በዚህ ውድድር ኢትዮጵያን በመወከል ኢትዮጵያ ንግድ ባንክ ሴቶች ቡድን ይካፈላል። የኢትዮጵያ ንግድ ባንክ የመጀመሪያ ጨዋታውን ዛሬ ቀን 9 ሰዓት ላይ ከራይን ስፖርት ጋር እንዲጫወት መርሃ ግብርም ወጥቶለታል። የቡድኑ አሰልጣኝ ብርሃኑ ግዛው በዝውውሩ ራሳቸውን አጠናክረናል፣ ደጋፊዎችንም እንዲያበረቱን ጥሪ እናስተላልፋለን ብለዋል። ንግድ ባንኮች ባለፉት 3 ዓመታት አመርቂ ውጤት በዚህ የሴካፋ ዞን ማጣሪያ ውድድር አስመዝግበዋል። የፍጻሜ ተፋላሚ ሲሆኑ አንድ ጊዜ ደግሞ 3ኛ ደረጃን ይዘው ማጠናቀቃቸውም የሚታወስ ነው። ቅዱስ ጊዮርጊሶች የቀድሞ ተጫዋቻቸውን የአብስራ ሙሉጌታ ማስፈረማቸውን አስታውቀዋል። ፈረሰኞቹ በቀድሞ ተጫዋቾቻቸውና አሰልጣኛቸው ፋሲል ተካልኝ እየተመሩ የቅድመ ውድድር ዝግጅታቸውንም ጀምረዋል። ከዚህ ቀደም ፍጹም ጥላሁንን ከባህር ዳር ከነማ፣ 2 ተጫዋቾችን ደግሞ ከከፍተኛ ሊጉ ያስፈረሙ ሲሆን ትናንትና ደግሞ የቀድሞ ተጫዋቻቸውን የአብስራ ሙሉጌታ በእጃቸው አስገብተዋል። ተጫዋቹ በ2013 አሳዳጊ ክለቡን ለቆ ለጅማ አባ ጅፋርና መቻል እንዲሁም በተጠናቀቀ የውድድር ዓመት ለሻሸመኔ ከተማ በመጫወት አገልግሏል። ተከላካዩ ከወጣት እስከ ዋና ቡድን ድረስ በመጫወት እግር ኳስን ወደ ጀመረበት ክለብ ለመመለስ ፊርማውን ማኖሩን ተከትሎ ከአራት ዓመታት በኋላ ድጋሜ የፈረሰኞቹን መለያ ለብሷል። በሌላ መረጃ ዘንድሮ ወደ ኢትዮጵያ ፕሪምየር ሊግ የሚመለሰው ሱል ሽሬ ተጫዋቾችን እያስፈረመ ነው። ከአሁን ቀደም 10 ተጫዋቾችን ያስፈረሙት ሽሬዎች አሁን ደግሞ ጋናዊውን የመስመር ተከላካይ መሐመድ አብድል ለጢፍ ለማስፈረም ከስምምነት ደርሷል ተብሏል። ባለፉት 2 የውድድር ዓመታት ከድሬዳዋ ከተማ ጋር ቆይታ የነበረው ይህ ግራ መስመር ተከላካይ በተጠናቀቀው የውድድር ዓመት በ27 ጨዋታዎች ላይ ተሰልፎ ቡድኑን አገልግሏል። ከዚህ ቀደም በሱል ሽሬ ውጤታማ የ6 ወራት ቆይታ የነበረው ይህ ጋናዊ ወደ ኢትዮጵያ ከመጣ በኋላ ሲዳማ ቡና፣ ሱል ሽሬ እና ድሬዳዋ ከተማ ከዚያ በፊትም ለጋና ብሔራዊ ቡድን ጨምሮ ለፉትሮ ኪንግስ እና ሻንቲ ጎልድ መጫወቱም ይታወቃል። የኢትዮጵያ ፕሪምየር ሊግ የ2017 የውድድር ዘመን የዕጣ ማውጣት ስነ ስርዓት በቀጣይ ሳምንት ይካሄዳል። የ2017 የኢትዮጵያ ፕሪምየር ሊግ ከተለመደው ውጭ በ19 ክለቦች መካከል ዘንድሮ ይከናወናል። አክሲዮን ማህበሩ ከተቋቋመ ጊዜ ጀምሮ የ2017 በርከት ያሉ ጨዋታዎች ይስተናገዱበታልም ተብሎ ተጠብቋል። ውድድሩን በተሻለ ሁኔታ ለማስኬድ እየተንቀሳቀሰ የሚገኘው አክሲዮን ማህበሩ በቀጣይ ሳምንት ባሉት ቀናት የዕጣ ማውጣት መርሃ ግብር በአዲስ አበባ ያካሂዳል። በሳምንት 9 ጨዋታዎች የሚከናወኑ ሲሆን አንድ ቡድን ደግሞ በየሳምንቱ አራፊ ይሆናል ተብሏል። በ2017 የውድድር ዓመት አንድ ቡድን በዓመት በሁለት ዙር 36 ጨዋታዎችን የሚያደርግ ሲሆን በአጠቃላይ 342 ጨዋታዎች የሚካሄዱ ይሆናል ሲል አክሲዮን ማህበሩም ይፋ አድርጓል።